በዛውን አስደው ልብስ ልቀይርና ልውጣ እሺ የት ነው የምትሄደው እዚሁ ጎረቤት ነኝ ጓደኞች ይላገኝ ነው ሙጅድ የሚባል ሰው ዛለ እንዴ ምንድነው የምታወራው አየር ለመውሰድ ነው ሞተው በፈጣሪ ምንም አልገባኝም ልጁ ምን ልትተናገሩ ይፈልግሽ ፍክረታውንም ምን ማለት ነገር አደረገ እስኪ ስለ ልጆቹ አሁን እናወራለን ስለ ልጆቹ ልናወራ ነው እንዴ ተገናኘን እስኪ አሁን ደግሞ ስለ ልጆቹ እናወራ ምንድነው አምስት አመት በፊት ልጆች ያደረገ እና አንቺ ያገባሽ አትመስል አዎ እና ስለዚህ ትንሽ መኖር አለብሽ ከልጆቹ ጋር እየተዳረች እንደሆነ አውቃለሁ እሱ በጣም ምን ለማለት ፈልገሽ ነው? ምንድነው ለምንድነው እንደዚህ አይነት ነገር ውስጥ ተረጋግጥ? መጀመሪያ ተረጋግጥ ከዛ ነው ሲገርም ከየት ነው የመጣኸው ቦራ? አጋጣሚ ነው የሆነ ነገር ለመብላት እዚህ የመጣሁት ሰላም ቦራ እባላለሁ ሰላም ፊሊክስ እኔ መሄድ አለብኝ በቃ እናንተ ተዝናኑ እሺ ሌላ ቀን እንገናኛለን መልካም ምሽት ኦ ፊሊዝ ውዴ ቢያንስ ቡናሽን ጠጪ ከሄድሽ በጣም ነው የሚደብረኝ ዛሬ እንኳን እሺ በይ እባክሽ መጣሁ እንዴት ነሽ ታዲያ ምንም አልልም አንተስ ባቱ በጣም ያምራል እውነት ነው በጣም አሪፍ ነው ሰላም ረህመት ለምንድን ነው እዛ ላይ የቆምከው ና እንጂ ጸጉርሽ በጣም ያምራል የእኔ ቆንጆ ሰላም ነው እርሰ መምሩ ጋር እንደወሰዱሽ ሰማሁ በሚቀጥለው ሰምተናል እና ልደውልልህ ነበር እንደዚህ አይነት ነገር ካሁን በኋላ ላለ ማለት ካሁን በኋላ ለሰው ፈተና አልፈተን እውነት ከእሱ ጋር የቆምኳቸው ሌሎች ብዙ ነገሮች አሉ ወይለም ምክንያቱም አላስፈላጊ ነገሮች ስለበዙብኝ ተነሽ እያደረግ ነው ልቀቀኝ የማለ ምን እያደረግ ነው አንተ አያገባህም ከአንተ ጋር መሄድ አትፈልግም አንተ ማነ ምን አገባህ አንተ ምን ያገባሃል በቃ እዚህ ነገር ውስጥ አትግባ መሄድ እፈልጋለሁ በቃ ነይ ውድድ ነ እና አሁን ምን እየሰራሽ ነው ፊሊዝ ለጊዜው ትንንሽ ስራዎችን ነው የሚሰራው በጣም ከባድ ይመስለኛል አዎ ነው ፊሊዝ አምስት እህትና ወንድሞቿን ትንከባከባለች በወራ ህይወት እንደምታውቀው በጣም ከባድ ነው ግን ምን ማድረግ ትችላለች አዎ ብቸኛ መሆን ደግሞ በጣም ከባድ ነው በቃ ይቅርታ እኔ ብሄድ ነው አንድ ላይ እንሄዳለን አንድ ጊዜ ወደ ምታጠር ቤት ይችላል ስመለስ አንድ ሰፈር ስለሆነ አብረን ቤት ይችላለን ቶሎ መለሳለሁ እሺ ስለ ፀጉሬ ለምንድን ነው የምትጨነቀው ጥሩ ለምንድን ነው ስለ ፀጉሬ የምትጨነቀው እኔ ማን ነኝ አይደል ስለ ፀጉሬ ለምንድን ነው ይሄን ያህል የምትጨነቀው ምኑን ትያለሽ እንዴ? ያ ኢንተርኔት ላይ ለቀቅሽው ፎቶ ነዋ። አንቺ ነሽ ሁሉን ነገር ያበላሽሽ። አንተ ነገር ልንገር አንተ ከሌሎቹ ጋር ምንም አትለይም እሺ? ምን ማለት ነው? ምንም አትገቡኝም እነዛ ፎቶዎች ምን ሆኑ? ለምንድን ነው እንደዚህ አዲስ ነገር የሆነብህ? ስማ ወንድ ቢሆንንም ፎቶ ይለጥፎት አደንቀው ነበር? እኔ ሴት ስለሆንኩ ነው? እና ምን? የቀናውብሽ ነው የሚመስልሽ እንዴ ነው? የኔ ወድ አትበለኝ ከዚህ በኋላ ስትፈልጊ ገደል ግቢ ሙጅዴ ገደል ግቢ እሺ ምንም አያገባኝም ራመት እሺ በቃ ጓደኛሞች ይሁን እሺ በጣም እስማማለሁ እሺ ጓደኛሞች ይሁን ጥሩ በቃ ቻው ደናደ
እጅሽን ስጪ ምንድን ነው ምን ይመስልሃል ጁና እንዴ ይሄ ለኔ ያደረግሽ ሰፈር ነው ምኖረው የት እንደምትሄጂ አውቃለሁ ስለዚህ ሲሄዳ ይሄኛና ተከተልከኝ አው ተከትየሻለሁ ይሄ ደም እንደሚያርግሽ ማን ያውቃል ደሞም ስለሞድሽ ነው ተከተልከኝ ምን እንደም ታወራው እኔ አሁን ማንንም አልፈልግም እራሴን መጠበቅ እችላለሁ ከዚህ በኋላ እንዳትከተለኝ አይገባህም እንዴ እኔ ግን ፈልግሻለሁ እኔ ደሞ በጣም እንፈልግሽ ፍልስ ሰማይ ላይ የምንሳፈፍ ይመስልኝ ነበር ግን እንደዛ አይደለም በጣም የምትገርም አባት ነህ ሁሌም እንደሰከርክ ነው
ጊዜም ከራስ በስተቀር ስለማንም ተሰማ። ግን አንተ አባቴ ነህ ማለት እውነተኛው አባቴ እንዳለሁ ነው ማለት ነው። አመሰግናለሁ ፊክሪ ይልቦ። አመሰግናለሁ አባዬ። ልወጣ ነው በቃ። ወዴት? ወደዮች ላገኝ ነው። እሺ ጥሩ። ረህመት ባንዲ ከሰው ጋር ሁሉ ተግባብየውንክ ማለቴ ሰሞኑን በጣም ከጓደኞቹ ጋር መገናኘን ጀምራል። አሁን ትመጣለህ አትመጣም ወንድሜ? መጣው መጣው። ህክመት አቤት። ቀዳሚና ወዴ መስራቸው ስራዎች አሉ ድርኳቸው። እስኪ ራስህ ነው በጣም እኮ የከሳህ ነው። እህቴ እሱ ብቻ ነው ችግራችን። ስለዚህ በቅርቡ ኪሎ ጨምራለሁ። ግን አንዳንድ ነገሮች ምንም አይቀየሩ። ምን ማለት ነው? መልስልኝ። ምን አይነት ንግግር ነው? ናኒት ና ና። ምን ማለት ነው? መሄዴ ነው። ሂድ። ምን እያለ እንደሆነ አልገባኝም። እህቴ ስልክሽ አቤት ሲምል በጣም ፈርታል ወይስ አልፈራህም? አይ አልፈራው። ግን ደግሞ መርፌ አልወድም። ያ ደግሞ ትልቅ ፍርሃት አለኝ። እስኪ አብረን እናያለን። ሙጅዴ ግን አያምም አይደል? ያማል፣ ግን እንዴት እንደምትቋቋመው እናያለን። አትዋሽኝ። የኔ ማር የኔ ማራት በለኝ። ሙጅዴ እንዴት ነሽ? አለሁ። እንዴት ነህ? ደህና ነኝ። ዛሬ ትገባለሽ? በአሁኑ እኔ አይደለሁም። ራመት እኔ ነኝ። አንዴ ስሙኝ፣ ቱላይን እንዳታናድዷት። አንተ ፊኮ እሱን አትንካው። ፈጣሪ ቱላይን አታናድዷት እሺ? ባካችሁ ቱላይ እንደሱ አትይኝ ባክሽ። ምን እያወራሽ ነው ጓደኛዬ? አሁን ቶሎ ውጪ። እናቱ ሚኒቲ ትሰራልሻለች ሲል ነበረ። በዚህ ሰዓት ካልሄድኩኝ ጥሩ አይሆንም እና ባክሽ አትዘኝብኝ። ያ ሁሉ ነገር ከሆነ በኋላ እምቢ ማለት ከበደኝ ጓደኛዬ። መሄድ እንዳለብሽ ይገባኛል። ይሄን ነገር ስራ ባይው ቶሎ መለሳለሁ። እሺ እንግዲህ ሂጅ በቃ። እሺ እሺ። ስማ እሱን ቦታው መልስ። አሁን ነው ቁጭ ጎበዝ። ስለኔ ምንም ነገር ብትሰሚ ምንም ነገር ቢፈጠር ላንቺ ያለኝ ፍቅር አይቀንስም፣ መቼም አይቀንስም። ሁሉም እሱን አስታውሽ። ይህም ብቻ
ሊረዳ ይችላል። ያን ስለ ትንሽ ጊዜ ያገለግላል። አዎ። ራህመት የቤተሰቡ ጠጋኝ ነው ይመስላችሁ አይደል? ይህኛውን ፈልቷል። ቀብር ማዘጋጀት ረስተን ነው እንጂ የቤት እኮ ከሞተ ቆየ። ምን እናደርግ ታዲያ? 1500 ሊሞላው እኮ ነው። ውሃው ባክነ ባክን ቶሎ በለራመት። ታያለሽ፣ በቅርቡ ይሄ ቤት ላያችን ላይ ፈርሳል። ራሱና ስራ ፊኮ ምን ያደረክ ነው? እንደሱ አይነት ጫታ አቁም አላልኩም እንዴ? ወይ ፊኮ አሁንስ በቃ። ወይ በዛ ላይ እዚህ መጫወቻ ድምፅ፣ እውነቴን ነው ሁሉም ነገር በጣም ነው የሚያስጠላው። እንዴት አደርክ ያደርስ? ስማኝ ቧንቧ ፈንድቷል፣ ጠጋኝ መጥራት አለብን። ምንድን ነው? ለምንድን ነው እኔን የመረጥሽው? ራስሽ ስትሪ ራስ ጥራ። እስኪ አንዴ እንኳን አስብ። ገንዘብ ያለኝ ነው የሚመስልሽ? ፈጣሪ አውጣኝ። እዚህ የምመጣው ለመተኛት ነው፣ እሱንም ከስንት አንዴ። ለዚህም ትነዘንሽኛለሽ። ገንዘብ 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 ምናምን ትይኛለሽ። መሄዴ ነው በቃ። ምን ስታስተልጫለ ኪራዝኛ መነጫወት አብረን መጫወት። እኔ መጫወት እፈልጋለሁ። አትችልም ይስመቶ። አንተ እስከ ዛሬ በመኪናው ትጫወት የለ? ምን አለ እሱ በጎራዴ ቢጫወት። አንቺ አያገባሽም። ምን ማለት ነው አያገባሽም ማለት? ማለትም ምን አገባሽ? አንዴ ብቻ አጫውተው። ምን ያደረጋችሁ ነው? ለምንድን ነው የምትጣሉት? እሁድ በእናንተ ምክንያት በጣም ነው የሚያስጠላኝ። ራመት አሁን ማልሰራናደርኩት ሰርቷል። እንኳን ዝም በል እና አሁን በቃል ስጡ እና ማን አይዋለን። በቃ እቴ ለነገሩ ተው፣ ከምንም ይሻላል። አዎ ይሄ ለቱ ላይ ልመልስላትና እመጣለሁ። እሺ ቆይ አንዴ አንዴ ምንድን ነው? ብዙ ሰው አለው እኮ። ንቅሳት ነው? አይ እንደዛ ማለት አይደለም። ኤም የባህር ወፍ ናት። ምንድን ነው? አየሽ ክንፏ ኒው አየሽ አይደለ? በዚህ በኩል ሁለት ክንፍ ነው ያላት። ባለጌቱ አየሽ? እዩ የባህር ወፍ ናት። እና የሸወድኩኝ ይመስልሃል? ይህን ለቱ ላይ ልውሰድላት፣ ከዛ ጓደኞቹ ጋር ሄድና ቶሎ መለሳለሁ። እሺ ሩጥ ሩጥ ሂድ። አያችሁት? ኤም ማለት ምጅድ ማለት ነው አይደል? እኔ ምንም አላውቅም ውጭ። እኔም እሱ ከሚያውቀው በላይ አላውቅም። ወይኔ ወይኔ፣ ሚስቴ ምርጥ ቡና ፈላችልኝ። መጀመሪያ ቅመሙን። ቅመም። እሺ። ይሄ አክስቴ ሄር የምርጥ ቅመም አቅመም ነው። ይገርምሃል፣ ካጃና ከቅጠላ ቅጠል ነው የሚሰራው። ሰባት ልጆች ነበሯት ደግሞ። እውነት እውነት? ለእኔም የሚሰራልኝ ይመስለኛል። ሳንቀምስ እንዴት ማወቅ እንችላለን? ምን እየተሰማ ነው ማለት? አሁን በፍጥነት ብንጠቀምበት ምን ይመስልሻል? ነበልባሉ ውስጣችን መግባት አለበት። መጀመሪያ እናስቀምጥ። እሺ ስትቻለው። ማን ነው በውር ጠዋት የመጣው? ይስጭፍ። እኔ ነኝ፣ ራህመት ነኝ። አሁንም እሱ ነው። ምናልባት ትልቅ ነገር ሊነግረን ይችላል። ምን ሊሆን ይችላል? በጣም አመሰግናለሁ። ችግር የለውም። ሌላም ነገር ስትፈልግ ማለት። እሺ አመሰግናለሁ። እሺ በቃቸው። ባሪስ፣ እስኪ ቢያንስ ማታ ና። ዛሬ ማታ እንዳትጠብቅኝ ማዬ፣ ነገ እንገናኛለን። የምትወደውን ምግብ እንዲያዘጋጁ ልነግሬያቸዋለሁ። ነገ በለዋለሁ። እሺ ልጄ፣ በቃ እሺ። ምን ማለት እችላለሁ? እንደፈለግ። እሺ ደህና ዋል። እሺ በቃ ደህና ዋል ልጄ፣ ደህና ዋል። ይኸው ምግቡን ለእኔ ብቻ አዘጋጅልኝ ልጄ። አይመጣም። ለእኔ ብቻ አዘጋጅ። እሺ መቤት። ወይዘሮ ሀይላ፣ ስለ ልጅሽ አንዳንድ የማናገርሽ ነገር አለ።
ፓሪስ ማለት ሳቫስ አኔ ምኖር በሰፈር ገብቷል። ምን ማለት ነው? እኔ ሰፈር ገብቷል ማለት እዛ ሰፈር ቤት ገዝቷል። ልጅ ቤት ገዝቷል? አዎ፣ ግን አሁን እሱ አይደለም ዋናው ነገር። እና ቆይ ታዲያ ምንድነው? ስሚኝ ወይዘሮ፣ ልጅሽ መኪና ሌባ ነው። ምን ይገባኛል፣ እናቴንን መስማት አስቸጋሪ ነገር ነው፣ ግን ደግሞ እውነት ነው። ቆይ ግን ስለ ልጅ ምን እያልክ እንደሆነ ለራስ እንኳን ታውቀዋል? ምን እያልክ ነው? ቆይ ግን የሚኖርበትን ቤት አይተሃል? መኪና ለመስረቅ የሚያስገድድ ነገር ምን አለ? ንገረኝ እስኪ። ምን እያወራት ነው ያለው? ካምፖል ገስተና እሺ። ይሄ ቤት በጣም ነው ያስጠላኝ። አሁንስ በጣም ሰላም ሰላም። ምን ልርዳ ወንድሜ? ቤተሰቦች ቤት አሉ እንዴ? ማሙሽ ፒኮ ማን ነው? ሰላም ደናሽ? ሰላም ነው። ባስሪ ወካንስ ባላል የዘለያን ልጅ ነው። አክስት ዘለያን ማለት ነው? አዎ። እንግዲህ ይሄ ቤት የዘለያን ወካንስ ልጅ ቤት ነው። ግን እኮ ልጅ እንዳላት አናውቅም ነበር። አላስቸገርኩ ነው። ፍቃዳችሁ ሆኖ ውስጥ ደግሞ ብዙም ማናገራችሁ ጉዳይ ነው። እሺ ግባ ግባ። ደስ ይላል። ምን አይነት ደስ የሚል ነው! ወይኔ ፈጣሪ እጄን ይባርከው። አቶ ፊክሪም እዚህ ቢሆን ደስ ይለኝ ነበር። ይበላ ነበር፣ በደንብ አድርጎ ይበላ ነበረ። ወይ አቶ ፍቅሪ! ወይ ማን ነው? እኔ ነኝ ዜማ፣ እኔ ነኝ አቶ ፍቅሪ። ሰይጣን ሲያነሱት ይመጣል አሉ። ስለየው ደስ ብሎኛል። ምን ነው ዛሬ ቆየ? ወይዘሮ ሰይማን ስለ እኔ እያወራሽ ነበር አይደል? እኔ ከማን ጋር? ከራሴ ጋር ነው ያወራሁት። አይ ከኬኮቹ ጋር ነበር ሳወራ የነበረው። ከእነሱ ጋር ነው ያወራሁት። የምትወደውን ኬክ ሰርቼልሃለሁ። ይወዴን እየወደድኩት ነው። ሁለት ባንቺ የተነሳ አመሰግናለሁ። ዚህም አሁንም እዚህ ነው መተረው። ጥሩ ፍቅርቦ በላሃለሁ ሰውዬ። አይሆንም አቶ ፍቅሪ፣ ከውጭ ነው የመጣሁ አይደል? ለምን ገላን አታጠብም? ልክ ነሽ። ከቤት ተዋኖችን ሁሉ ሰብስቤያቸው ነው የመጣሁት። ቀለለም ይለኛል። እሺ በቃ እኔ ፎጣ ላምጣልህ። በጣም አመሰግናለሁ። አሲ ፎጣ ልጠቀም አናድም አይደለ? ምንም ቦታ እንድ ቤት አይሆንም። እባክህ አክስት ዘሊያ ልጅ እንዳላት አናውቅም ነበር። በጣም ይገርማል። አባቴ ነበር እኔን የሚንከባከበኝ ይመስለኛል። እናንተ አባቴን አታውቁትም? እናቴና አባቴ ለትንሽ ጊዜ ነው በትዳር የቆዩት። እንደ ተጋቡ ወዲያውኑ ማለትም ብዙም ሳይቆዩ እኔ የተወለድኩ እና በብዙ ነገር ስላልተስማሙ ወዲያውኑ ተፋቱ። በዛ ሰዓት እኔ በጣም ልጅ ነበር። ከዛ አባቴ አያቴ ጋር ወደ ስዊዘርላንድ ወሰደኝ። አያቴ እዛ ነበር የምትኖረው። አክስትና አጎቶችም እዛ ነበሩ። ብቻ ሁሉም እዛ ናቸው እና እኔ እዛ አደግኩ። አያቴ ለእኔ ልክ እንደ እናት ናት።
እና ቤተሰቦች በሙሉ እዛ ስላሉ ወደ ቱርክ መጣበት ምንም ምክንያት አልነበረኝ። አሃ። እንኳን ደህና መጣችሁ። ምን እየተካሄደ ነው እቴ? አቶ ባስሪ ይባላል። ያክስት ዘሊያ ልጅ ነው። ልጅ? ግን እኮ ልጅ አላትም። አሁን ልጅ አላት። ሰላም በሉት። እንኳን ደህና መጣ። አመሰግናለሁ። እንኳን ደህና መጣ። አመሰግናለሁ። ለነገሩ እኔም ስለ እናቴ ሞት የሰማሁት በቅርቡ ነው። በጣም ያሳዝናል። በጣም ነበር ያዘንኩት። ስለ እናቴ እውነቱን ያወቅኩት በቅርቡ ነው። አባቴና አያቴ እናቴ እንደሞተች ነገሩኝ ገና ልጅ እያሉ ነው። እኔም አልገባኝም። እስከ ቅርብ ጊዜ እናቴ በሕይወት ነበረች እና በሕይወት እንዳለች እንዳወቅኩኝ በአካል ሳላገኛት እውነት ነበረች ማለቴ በሕይወት ነበረች፣ ግን አሁን የለች። ግራ ገባው ነገር። አዎ፣ መጀመሪያ እውነቱን ስሰማ እጅግ በጣም ነው ያዘንኩት። ከዛ በፍጥነት አውሮፕላን ይዤ ነው የመጣው። ብዙ ነገሮች ማስተካከል ፈልጋለሁ። ለአሁኑ እዚህ ለመኖር ነው ያሰብኩት። ማለቴ የእናቴ ንብረቶች እንዳለ ሸጬ የሆነ ቢዝነስ መጀመር ነው ያሰብኩት። የማሞቂያውን አሁንም ከፍተሽዋል እንዴ? አቶ ፊክሪ ገላው ይታጠበ ነው፣ ለዛ ነው። እማዬ አብደሻል እንዴ? በዚህ ሙቀት እኔ እየተቃጠልኩ ነው። እባክሽ ትንሽ ቀንሹ። እሺ እሺ ውዴ፣ እሺ። መጀመሪያ ከመታጠቢያ ቤት ይውጣና ቀንሰዋለሁ። ብርድ እንዳይመታው ብዬ አስቤ እኮ ነው ሙጅድ ውዴ። በዛ ላይ አባትሽ ከበጠበጠን ጀምሮ ብዙ ተንከባክቤው አላውቅም እኮ። በዛ ምክንያት ነው እዚህ ማደር ያቆመው። እሱ ግን ጥርሱ ስለሆነ ምንም ነገር አላለም። ሙጅድ እስከ መጨረሻው ጥለን ቢሄድስ? እና ምን በቃ ከፈለገ ይሄድ። ታዩ ሙጅድ አንድ ጊዜ እኛ እኮ እዚህ ቤት ውስጥ ነው የምንኖረው። እሱ ገብቷል። ራመት ቆይ አንድ ጊዜ። የምን ቆይ ነው? ሁሉንም ነገር እሸጠዋለሁ እያለ እኮ ነው። ቆይ ምን አስበህ ነው? አውቃለሁ እስካሁን እዚህ ትኖሩ ነበር፣ ግን ደግሞ ቤቱ አሁን የኔ ነው። ይህ ቤት የኔ ውርስ ነው። እሺ፣ ግን ምን ለማለት ነው የፈለግከው? ወንድሜ አልገባኝም። ከዚህ ቤት እንድትወጡ ነው የምፈልገው። ምን ማለት ነው እህት? ይሄ ሰውዬ ከራሳችን ቤት ሊያስወጣ ነው እንዴ? ቆይ አንድ ጊዜ። እሺ አቶ ባስሪ፣ አንተ ነው ራሹ እና ይሄ ቤት ያንተ ነው። እሺ በቃ ለምን ተስማምተን እኛ እንከራይህም? አይ እንደዛ ነው። አሁን ቤቱ መሸጥ ያለብኝ። ከፈለጋችሁ ከሚገዙን ሰዎች ጋር ተስማምታችሁ ከእነሱ መከራየት ትችላላችሁ። እኔ ማከራየት አልፈልግም። ይሄ እናንተ ጣጣ። ምን እያልክ እንደሆነ ግን ታውቀዋል እንዴ? በዚህ ክረምት እነዚህ ልጆች እጅ የት ነው የሚሄደው? እንግዲህ እሱን የምታውቀው አንቺ ነሽ። ይህን ሁሉ አመት እዚህ ቤት ውስጥ በነጻ ስኖር የነበርኩት ነው ያደረገው። እንክሰሰው። አይ የምትሉ ከሆነ ደግሞ የፈለገውን ያደርግ። ስታስቡት የሰው ልጅ ዝም ብሎ ከቤት ማስወጣት ቀላል ነገር ነው እንዴ? እና ይሄን ጉዳይ በህግ ለማየት ደግሞ ብዙ ጊዜ ይፈጃል። አታስቢ እህቴ፣ ለአቶ ባስሪ እኛን ከዚህ ማስወጣት። በዛ ላይ ስማ ሰውዬ፣ በዛ ላይ የአክስት ዘሊሃ እውነተኛ ልጅ መሆኑን በምን እናውቃለን? ጅል መስለን ነው እንዴ የምንታየ? አትመነው ወንድም፣ ውሸቱ ነው። እሺ ነገ ወደ አስተዳደሩ ቢሮ ይሄድና እውነት መሆኑን ታያላችሁ። እኔ ከማንም ምንም የምደብቀው ነገር የለም። እኛም ከማንም የምንደብቀው ነገር የለም። አቶ ባስሪ እርግጠኛ ናችሁ? የምን ስምምነት ነው እንግዲህ? ምን መሰላችሁ፣ ቶሎ ብላችሁ ቤቱን ትለቃላችሁ እና ለ12 ዓመታት በህገወጥ መንገድ ስትበሉ ስለነበረ የእናቴ ጡረታ ለማንም አልናገርም። እንደዛ ካደረጋችሁ ሁሉንም ነገር እተዋለሁ ማለት ነው። ያለበለዚያ ግን መጨረሻችሁ እስር ቤት ነው የሚሆነው ማለት ነው እና ሙሉ ገንዘቡን ትመልሳላችሁ። ምን ይመስላችኋል? እኔ ጥሩ ስምምነት ይመስለኛል። አትስማሙ? ትንሽ አስቡበት። ልጆች ድራማ ውስጥ አንግባ። የሁላችን ጊዜ ብንቆጥር ጥሩ ነው። አዝናለሁ። ከዚህ ውጭ ምንም ማለት አልችልም። በኋላ እንገናኛለን። የተረገመ እዩት ብቻ። እያስፈራራን እኮ ነው። ለምንድን ነው ዝም ያላችሁ? ግን እኮ ልክ ነው። እሱ ነው ባለ ውርሱ እና ደግሞ አባዬ የአክስቴን ጡረታ ለ12 ዓመታት ሲበላ ነበረ። ሁላችንም ይሄንን እናውቃለን። እሺ ልክ ነው እንበል እህቴ። እና ልክ ስለሆነ ብቻ ብዙ አመት ከኖርንበት ቤት ልንወጣ ነው? ቆይ አልገባኝም። አዎ እህቴ፣ የት ነው የምንሄደው? አባዬ ጋር እንሄዳለን። ተነሱ። አባዬ አለ። እራሱ ይህን ጉዳይ መፍታት አለበት።
ቆይ አንዴ ሴትዮዋ ቤት በሽተኛ ነው ብለኝ ነበር አይደል? አንተ ልጆቹን ነው ያቸው እሺ? ስለዚህ ግር ብለን መሄድ አንችልም። ሁለታችን እንሄዳለን። ተነስ። ያስቡት ብድ እነሱ ነው። ምን ማድረግ እችላለሁ? አረ እኔ ላብድ ነው። አክስቴ ዘሊሃ ልጅ እንዳላት ታውቅ ነበር? አውቃለሁ፣ ግን አባቱ ከብዙ አመት በፊት ነው ይዞት ሄደው። ማለት በጣም ጥሩ ነው። መለስ አይመስለኝም ነበር፣ እንደውም የሞተ ነበር መሰለኝ። እና ታዲያ ይህ ሰውዬ ቤት መውሰድ ይችላል ማለት ነው? አዎ መብቱ ነው፣ ግን መታገል አለባችሁ። በቀላሉ ማች እንዳትሰጡ። እናንተ የእሌዘር ናችሁ፣ ይህ እንዲያደርግ አትፍቅዱል። ደግሞ አያቅታቸው። አየሽ እህት፣ እንደለመደው ዛሬም እናንተ አድርጉት እያለን ነው። አንተ ምን አለበት እዚህ ዘና ብለህ ነው የምትኖረው? ቀላል ነው አይደል? ስማኝ ሰውዬ፣ ጡረታ ገንዘቡ ስትበላ እንደነበር አውቋል። አክስቴ ስትሞት ነው ይህንን ያወቀው። ክስ ከመሰረተ አንተ ነህ ቤት የምትገባው። እውነት? ስለዚህ አሁን ነው ከቤት ውጧ። ውጡ። እንዴት ነው በዚህ ክረምትና ቅዝቃዜ ልጆቹን ይዤ የምወጣው? እንደዚህ ቀላል ይመስላል እንዴ? እስኪ አታሳብደኝ። እኛ ጋር ቆዩ ራህመት። ሙጂቴ፣ እንዴት ነው ለዚህ ሁሉ ሰው ይሄ ቤት የሚበቃው? አዎ ልጆቹን አስባቸው፣ በጣም ብዙ ናቸው። እንዴት ነው ይሄ ቤት የሚበቃቸው? እዚህ የመጣሁት እኮ ከነሱ ለመሸሽ ነው። ምን እያልሽ ነው? ፈጣሪ አውጣኝ። በጣም ተሳፍራለሁ አባዬ፣ እውነቴ ነው የምልህ። ምን እንደምል አላውቅም። ፊሊስ ኢስመት ዝም መቆየት ትችላል? የእኔ ምስኪን ልጅ በዚህ በብር ጎዳና ላይ መውጣት የለበትም ብዬ አስባለሁ። እባክሽ ጎዳና ላይ ስላልኩኝ እንዳትቀየምኝ። ችግር የለውም ወይዘሮ ሴማ፣ አንድ መዳም ነጣም ተነዝራበት ወይ ሞች አለው። እቱ ላይ ለፈነዳ ነው ያን ሁሉ አጃና ምግብ እንድበላ አደረግሽኝና አሁን የጠገበ ፍረስ ሆንኩ ይመስለኝ ውዴ። እኔ ምን ግን ከፈረስ ጋር ያለ ጉዳይ ምንድን ነው? ቆይ በላት። እኔ ከየት እንደምታለኝ አላውቅም። ምን ይወድ ምናልባት ይህን ነገር በሁለተኛ ዙ ማጣራት አለብ። ምናልባት ሊገባሽ ይችላል ውዴ። እባክህ ትንሽ ረፍት ልሳጅ፣ አልመንድ ልብላ እና ውሃ ልጠጣ፣ ፊቴን ልታጠብ። አሁን መለሳለሽ? መለሳለሁ። መብላት መጠጣት፣ በቃ እዚህ ጠብቃለሽ። የፍቅር ቤተሰቦች ናቸው የሚሆኑት። እባክሽ ምን ሆነሃል ውዴ? በጣም ፈልገውን ስ ውዴ፣ ዛሬ እነሱን ማየት ስሜት የለኝም። እየለመንኩሽ ነው። በቃ በሩን አትክፈችላቸው እባክሽ። ተያቸው። ፊሊዝ፣ ምንድን ነው ችግር አለ እንዴ? ኑ ግቡ። ወይ ጣጣ፣ ጭራሽ ዛሬ ስድስት ሆነ ነው የመጡት። እንደዛ ከሆነ ጥሩ። በቃ ቻ ወንድሜ፣ እንገናኛለን። እሺ እሺ እሺ። ተስፋ አደርጋለሁ። ይመስለኛል ይመስለኛል። አዎ ምንድን ነው ያለ? ጠበቃው ምንም ማድረግ አልችልም ብሎ ሲያናድድ፣ በአንድ ጊዜ ቤት አልባ ሆነን አይደል? እህቴ፣ እውነት ነው ቤት አልባ ልንሆን ነው? ለምንድን ነው ቤት የማይኖረን? ራመት፣ ምን ሆነሃል? ልጆቹን አታስፈራራቸው። የምን ቤት አልባ ነው? መቼም ቤት አልባ አንሆንም ውዴ። አንድ መላ እንፈልጋለን። መላ አይጠፋም። እሺ አትጨነቁ። እህቴ ልክ ናት። በዚህ ነገር መቼም ቢሆን ተስፋ መቁረጥ የለባችሁም። እሺ፣ ልክ እንደ እህታችሁ ማለት ነው። ቱ ላይ ነኝ ከኔ ጋር። እሺ ጓደኛዬ። መጣ ውዴ። ምን ልናደርግ ነው ቱ ላይ? እውነቴ ነው የምልሽ፣ አሁንስ ግራ ገብቶኛል። በዚህ ብርድ ጎዳና ተዳዳሪ ልንሆን ነው? ልጆቹ ፊት ጠንካራ ለመሆን እየሞከርኩ ነው። ለምንድን ነው እንደዚህ የምትሆኚው? እባክሽን እንደዚህ አትጨነቂ። እንዴት ነው የማልጨነቀው? ቤት አልባ ልንሆን እኮ ነው። ለምን ቤት አልባ የምትሆኑት ውዴ? እብድ ነሽ እንዴ? እኔ አለሁልሽ፣ ከኔ ጋር ትቆያላችሁ። የሚከራይ ቤት እስክታገኙ ድረስ እዚህ መሆን ትችላላችሁ። እሺ ጓደኛዬ። ይሄ ቤት እንዴት ነው የሚበቃን? ቱ ላይ በጣም ብዙ እኮ ነን። በዛ ላይ ቱፋን ደስ አይለውም። እሺ በጣም ጥሩ እህቴ። ስለዚህ መንገድ ላይ ተኝ። እሺ። ምን ምንድን ነው የምታወሪው? እኔ ጓደኛሽ አይደለሁም እንዴ? ቤቴ ቤትሽ ነው። ለምንድን ነው ከባድ የሚሆንብሽ? እሺ መጀመሪያ ተረጋጊ። ከዛ ነገ በጠዋት እንወጣን የሚከራይ ቤት እንፈልጋለን። እሺ። ያ ሰውዬ በጣም እንዳመረረ ግልጽ ነው። ስለዚህ ከነገ ጀምሮ በደንብ መዘጋጀት አለብን እና ጠንካራ ሁኚ። ምን አይነት ጣጣ ነው? እንዴት ነው የቤት ኪራይ የምከፍለው? ጓደኛዬ፣ መላ እንፈልጋለን። አታስብ
አክሽትና ልጅ ፒንግን አንዳሰባለ ምናልባት ፓሪስ እንዲረዳን ብደውልለት ይሻላል መሰለኝ። በጣም ብዙ ያውቃል እና ጥሩ ጠበቃ ሊያገኘ ይችላል። ብቻ አንድ ነገር ያደርግልናል ብዬ አስባለሁ። እሺ በቃ ተይ ያልኩሽን ነገር እሺ። ሌላ ማንንም ማሰብ ስላልቻልኩ ጥሩ ሰይማ፣ ምን ያህል መንገድ እንደሄድሽና እንደሚቀርሽ አየሽ? እንዴት እንደሚሆን እናያለን። ደስ ሲል እናያለን። በናደርሽ ወይዘሮ ሰይማ እንዴት አደርክ? አዎ የእንቁላል ዳቦና ስጋ ገዝቻለሁ። ራሴ ነኝ ሂጄ የገዛሁት። አሁን መስራት እችላለሁ። አሪፍ አድርጌ እሰራለሁ። ምንድንሄ ደግሞ አተፊክ ነው። በጣም ጎበዝ ሆኛለሁ። ምን ያህል ርቀት እንደተጓዝኩ ይታያል? አላማዬ አቶ ቱፋን ካፌ ድረስ ለመሄድ ነበር። እዛ አንዳንድ ትሄዳለህ አይደል? ይመስለኛል አንድ ቀን እዛ ካፌ ፊት ለፊት እንገናኛለን። አሪፍ ነው አይደል? ግሎምን ምን መሰለህ አተፊክሪ፣ በደንብ አላውቅህም። ምን እንደምታደርግም አላውቅም። ከምን አይነት ሰዎች ጋር እንደምትናና አላውቅም። ማለቴ ከዚህ ቤት ውጪ አይቼህ አላውቅም። ልክ ነሽ። ብንገናኝ ይሻለናል። አይ እኔም የውጭ ዓለም ሰው መሆን እፈልጋለሁ አቶ ፍቅሬ።